ሰኔ 21 ቀን 2014 ዓ.ም ምረት ጤና አስተልን የተከበራችሁ የየኛ ቴሌቪዥን ተመልካቾቻችን እንደምን አመሻችሁ። ከየኛ ቴሌቪዥን የምሽቱ ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ማርቆስ ጎዴቦ ነኝ። ቀዳሚ ወዳደረግናቸው የሀገር ውስጥ ጉዳዮቻችን ተሸጋገርን። በቅድሚያም ሰሜኑ የሀገሪቱ ክፍል ያለውን ችግር ለመፍታት በፌደራል መንግስት በኩል የሰላም ተደራዳሪ ቡድን መሰየሙ ተገለጸ። በሰሜኑ የሀገሪቱ ክፍል ያለውን ችግር ለመፍታት የሚከተለው የሰላም አማራጭ ሀገራዊ ጥቅምን በሚያስከብርና በአፍሪካ ህብረት አመቻችነት እንዲካሄድ መወሰኑን የብልጽግና ፓርቲ አስታውቋል። የብልጽግና ፓርቲ ማዕከላዊ ኮሚቴ አባል የሆኑት ዶክተር ጌዲዮን ጢሞቴዎስ በሰጡት መግለጫ እንዳሉት ከሆነ እንደ ብልጽግና ችግሩን ለመፍታት ፓርቲው የሚከተላቸው የሰላም አማራጮች ህገ መንግስታዊነትን ባከበረ ሀገራዊ ጥቅምን በሚያስከብር መልኩ በአፍሪካ ህብረት አመቻችነት እንደሚካሄድ የፓርቲው ማዕከላዊ ኮሚቴና የስራ አስፈጻሚ ኮሚቴ አቅጣጫ አስቀምጠዋል ብለዋል። በዚህም መሰረት በፌዴራል መንግስት በኩል የሰላም ተደራዳሪ ቡድን መሰየሙን መግለጫው አመላክቷል። የቡድኑ አባላትም አቶ ደመቀ መኮንን ሰብሳቢ፣ ዶክተር ጌዲዮን ጢሞቴዎስ፣ አቶ ተመስገን ጥሩነ፣ አምባሳደር ሐሰን አብዱልቃድር፣ አምባሳደር ሬድዋን ሁሴን፣ ሌትናል ጀነራል ብርሃኑ በቀለ እንዲሁም ዶክተር ጌታቸው ጀንበር በአባልነት ተካተውበታል። የኢትዮጵያ ሰራዊት የሱዳን ምርኮኞችን ገድሏል የሚለው መረጃ ሐሰት ነው ሲል መከላከያ ሰራዊት አስተባበለ። የኢትዮጵያ መከላከያ ሰራዊት የምርኮኞችን አያያዝ ባልጠበቀ መንገድ ወታደሮችን ገድሏል በሚል የሱዳን ጦር የሚነዛው መረጃ መሰረተ ቢስ መሆኑን የኢፌዴሪ ሀገር መከላከያ ሚኒስቴር ገልጿል። የኢትዮጵያ መከላከያ ሰራዊት በቦታው እንዳልነበረና የኢትዮጵያን ግዛት ዘልቆ የገባው የሱዳን ኃይል ከአካባቢው ሚሊሻዎች ጋር መጋጨቱንም ሚኒስቴሩ ጨምሮ ገልጿል። የሀገር መከላከያ ሰራዊት የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ በሰጡት መግለጫ አሸባሪው ህወሓት በሰሜን እዝ ላይ ጥቃት በፈጸመበት ወቅት የሱዳን ሰራዊት የኢትዮጵያንና የሱዳን ህዝብ ታሪካዊ ወዳጅነትን በማይመጥን መልኩ በኢትዮጵያ ግዛት ላይ ወረራ መፈጸሙን ጠቅሰዋል። የሱዳን መከላከያ ኃይል በተለያየ ጊዜ ውስጣዊ ችግሮች ባጋጠሙት ቁጥር በኢትዮጵያ ላይ ትንኮሳዎችን ሲያደርግ መቆየቱንም ነው ያነሱት። ከሰሞኑም የሱዳን ኃይል ወደ ኢትዮጵያ ግዛት ዘልቆ በመግባት በአካባቢው በነበሩ የኢትዮጵያ ሚሊሻዎች ላይ ጥቃት ማድረሱንና ከሁለቱም ወገን ጉዳት መድረሱን ተናግረዋል። ይህም ሆኖ እያለ የኢትዮጵያ መከላከያ ሰራዊት በስፍራው ባልነበረበት ሁኔታ ምርኮኞችን ገድሏል በሚል የሱዳን ጦር ክስ ማቅረቡ ተቀባይነት የሌለውና መሰረተ ቢስ ነው ሲሉ ተናግረዋል። የኢትዮጵያ መከላከያ ሰራዊት በቦታው አልነበረም ያሉት ኮሎኔል ጌትነት ምርኮኞችን ቢይዝ እንኳን ህግ አክባሪነት፣ ህዝባዊነትና ግዳጅ አፈጻጸም የሰራዊቱ መለያ ባህሪያት ናቸው ብለዋል። የሰራዊቱ ዲሲፕሊን በኮሪያና በኮንጎ ዘመቻዎች ጭምር የተመሰከረለት መሆኑን ጠቅሰው በሁለቱ ሱዳኖች የአብዬ ግዛት በስነ ምግባሩ እንደተወደሰም አንስተዋል። ክቡራን ተመልካቾቻችን ከየኛ ቴሌቪዥን የምሽቱ ዜናዎች እንደቀጠሉ ናቸው። አሁንም ከሁለቱ ሀገራት ጉዳይ ጋር የተያዘውን ዜናችን አስከተልን። ኢትዮጵያ ሱዳን ከጠባጫሪ ድርጊቷ እንድትቆጠብ አሳሰበች። የኢትዮጵያ መንግስት በኢትዮጵያና ሱዳን ድንበር ላይ በሱዳን ወታደሮችና የአካባቢ ሚሊሻዎች ላይ በደረሰው ጉዳት ማዘኑን በመግለጽ ሱዳን ከጠባጫሪ ድርጊቷ እንድትቆጠብ አሳስቧል። የውጭ ጉዳይ ሚኒስቴር በህወሓት ቡድን ድጋፍ የኢትዮጵያን ድንበር ጥሰው በገቡ የሱዳን መደበኛ ወታደሮች ላይ የደረሰውን ጉዳት አስመልክቶ መግለጫ አውጥቷል። ሚኒስቴሩ በመግለጫው በኢትዮጵያና ሱዳን አዋሳኝ ድንበር መካከል የተከሰተውን አሳዛኝ ክስተት የኢትዮጵያ መንግስት መገንዘቡን አንስቷል። ድርጊቱም በኢትዮጵያ ግዛት ውስጥ የተፈጸመው በህወሓት አባላት የሚደገፈው የሱዳን መደበኛ ጦር ሰራዊት የኢትዮጵያን መሬት ከወረረ በኋላ መሆኑን አመላክቷል። የኢትዮጵያ መንግስት በሱዳን ጦርና በአካባቢው ባለው ሚሊሻ መካከል በተፈጠረ ግጭት በጠፋው የሰው ህይወት ማዘኑን የገለጸ ሲሆን በቅርቡም በጉዳዩ ላይ ምርመራ እንደሚካሄድ አስገንዝቧል። የኢትዮጵያን ድንበር ጥሶ በመግባት ጠባጫሪ ድርጊት የፈጸመው ወገን የሱዳን ጦር ሆኖ ሳለ በሁኔታው ኢትዮጵያን ተጠያቂ ለማድረግ የሚሞከርን የትኛውንም ድርጊት መንግስት እንደማይቀበል አስታውቋል። የሱዳን መንግስት ሁነቱን ከሚያባብሱ ድርጊቶች በመቆጠብ
የተፈጠረውን ድርጊት ሊያረግቡ የሚችሉ እርምጃዎችን እንዲወስድም የኢትዮጵያ መንግስት ተስፋ እንደሚያደርግም በመግለጫው ጠቁሟል። የኢትዮጵያ መንግስት የተፈጸመው ድርጊት በሁለቱ ሀገራት ህዝቦች መካከል ያለውን ስር የሰደደ ግንኙነት ለማፍረስ ሆን ተብሎ የተቀነባበረ መሆኑን ገልጾ ኢትዮጵያ የተያዘችውን የሰላምና የእድገት ጎዳና ለማደናቀፍ ያለመ መሆኑንም አስረድቷል። በመግለጫው የኢትዮጵያ መንግስት አሁንም በሁለቱ ሀገራት መካከል ያሉ ማንኛቸውንም ልዩነቶች በሰላማዊ መንገድ ለመፍታት ቁርጠኛ አቋም እንዳለውም ጨምሮ አስታውቋል። ፍርድ ቤቱ ጋዜጠኛ በቃሉ አላምራውን በ10,000 ብር የገንዘብ ዋስ ከእስር እንዲፈታ ፈቃድ ሰጠ። ሁከትና ብጥብጥ በማስነሳት ወንጀል ተጠርጥሮ ከአንድ ወር በላይ በእስር ላይ የነበረው የአልፋ ሚዲያ ባለቤትና አዘጋጅ ጋዜጠኛ በቃሉ አላምራው ዛሬ በ10,000 ብር ዋስ ከእስር እንዲፈታ ፍርድ ቤቱ ፈቃድ ሰጥቷል። የፖሊስ የምርመራ መዝገብን በይደር መርምሮ በዛሬው ቀጠሮ ዋስትናን የፈቀደው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት መሆኑ ታውቋል። በተያያዘ ዜና ጋዜጠኛ ያየሰው ሽመልስ በድጋሚ መታሰሩ ተሰምቷል። የኢትዮ ፎረም አዘጋጅ ጋዜጠኛ ያየሰው ሽመልስ በድጋሚ መታሰሩን ጠበቃው ታደለ ገብረ መድህን ገልጸዋል። ጋዜጠኛው ዛሬ ማለዳ ላይ ከመኖሪያ ቤቱ ሲቪል በለበሱ የጸጥታ አካላት መወሰዱን ነው ጠበቃው የተናገሩት። ጋዜጠኛ ያየሰው ሽመልስ ባሳለፍነው ሳምንት በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት በሰጠው የዋስትና መብት ከእስር መፈታቱ ይታወሳል። የምሽቱ ዜናዎቻችን አሁንም እንደቀጠሉ ናቸው። የላዳ ታክሲዎቻቸው በአዲስ እንደሚቀየሩላቸው ቃል የተገባላቸው አሽከርካሪዎች እስካሁን ምላሽ አለማግኘታቸውን ገለጹ። መንግስት ከኤል አውቶ መኪና አስመጪ ድርጅት ጋር በመነጋገር የላዳ ታክሲዎች በአዲስ እንደሚቀየርላቸው ተነግሯቸው የነበሩ ቢሆንም ምላሽ ማግኘት እንዳልቻሉ የላዳ ታክሲ አገልግሎት ሰጪ አሽከርካሪዎች ቅሬታ አሰምተዋል። የላዳ አገልግሎት ሰጪ አሽከርካሪዎች 30% ቅድሚያ ክፍያ ከባንክ ጋር በመገናኘት ክፍያውን ከፈጸሙ በኋላ አዲስ ታክሲ እንደሚሰጣቸውና 70% በየወሩ እየሰሩ ከሚያገኙት ገቢ ላይ እንደሚከፍሉ ተነግሯቸው ነበር ነው የተባለው። ሆኖም የታዘዙትን ክፍያ ከመፈጸም ባለፈ ተግባራዊ የተደረገልን ነገር የለም ብለዋል። አንድ ስማቸው እንዲጠቀስ ያልፈለጉ የኤል አውቶ መኪና አስመጪ ድርጅት ሰራተኛ ድርጅቱ ለመቀየር የተስማማቸውን መኪናዎች ለማስመጣት ስራ የጀመረ ቢሆንም ስራ ከጀመረ በኋላ አዲስ መመሪያና ለውጥ በመምጣቱ በመንግስት በኩል ከቀረጥ ነፃ እንዲገቡ የተፈቀዱ መኪናዎች ታግደው ከወደብ ማውጣት እንዳልቻሉ ተናግረዋል። ችግሩን ለመቅረፍ ከሚመለከታቸው አካላት ጋር እየተነጋገሩ መሆኑን አስታውቀዋል። የአዲስ አበባ የትራንስፖርት ቢሮ የህዝብ ግንኙነት ዳይሬክተር እጸገነት አበበ በበኩላቸው ቢሮው የላዳ ታክሲ አገልግሎት ሰጪ አሽከርካሪዎችና ታክሲ የሚያቀርቡ ድርጅቶችን የሚያስማሙበትን ሂደት የመፍጠር ኃላፊነት ተወጥቷል ብለዋል። ይህም አሽከርካሪዎቹ 30% ቅድሚያ ክፍያ እንዲፈጽሙና 70% እየሰሩ የሚከፍሉበትን ሂደት ተነጋግረው እንዲስማሙ የሚያስችል እድል እንደፈጠረና መስማማት ላይ መድረሳቸውን ኃላፊዋ ገልጸዋል። ዜና እረፍት። አርቲስት ሰለሞን አለሙ ከዚህ ዓለም በሞት መለየታቸው ተሰማ። አንጋፋው ጸሐፊ ተውኔት አዘጋጅና ተዋናይ ሰለሞን አለሙ ፈለቀ ከዚህ ዓለም በሞት ተለይተዋል። በአብይ ዘርጋው የሬዲዮ ድራማ ይበልጥ የሚታወቀው ሰለሞን አለሙ በአምስት ቋንቋዎች ከ500 በላይ የሬዲዮ ድራማዎችን፣ የመድረክ ቲያትሮችንና መነባንቦችን ሰርቷል ነው የተባለው። ለአብነትም ከዳንኪራው ጀርባ፣ ፍራሽ ሜዳ፣ ገመዱና አዙሪትን የመሳሰሉ ተወዳጅ ሥራዎችን ለሕዝብ አበርክቷል። በኢትዮጵያ ሬዲዮ ታሪክ በተለይ ከ1975 እስከ 1980 ገናና ሥራዎችን ያበረከተበት ወርቃማ ዘመኑ እንደነበር ይነገርለታል። ሰለሞን በቅርቡ ባደረበት ሕመም በሕክምና ሲረዳ ቆይቶ ሌሊቱን ከዚህ ዓለም በሞት ተለይቷል ተብሏል። ክቡራን ተመልካቾቻችን ከየኛ ቴሌቪዥን የምሽቱ ዜናዎች አሁንም እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ወደ ያዝናቸው ዜናዎቻችን ተሸጋገርን። በቅድሚያም
ኔቶ ወደ ክሪሚያ ከተጠጋ ሶስተኛው የዓለም ጦርነት ይጀምራል ስትል ሩሲያ አስጠነቀቀች። የቀድሞ የሩሲያ ፕሬዝዳንት እንዳሉት ኔቶ ወደ ክሪሚያ የሚያደርጋቸው እያንዳንዱ አንቅስቃሴ ሶስተኛውን የዓለም ጦርነት እንደሚያስነሳ ገልጸዋል። ክሪሚያ የሩሲያ አንድ አካል ናት የሚሉት የቀድሞ የሩሲያው ፕሬዝዳንት የኔቶ ጦር ወደዚህ አካባቢ ከደረሰ ሶስተኛው የዓለም ጦርነት ተጀመረ ማለት ነው ሲሉም አክለው ገልጸዋል። አሁን ላይ የሩሲያ ጸጥታ ምክር ቤት ሊቀመንበር የሆኑት ኃላፊው በማድሪድ ስብሰባ የፊንላንድና ስዊድንን ጥያቄ ከተቀበለ ሩሲያ በሁለቱ ሀገራት ድንበሮች ላይ ጥብቅ የጸጥታ ስራዎችን ከመስራት ባለፈ ሃይፐርሶኒክ ሚሳይሎችን ወደ ሁለቱ ሀገራት ታጠምዳለች ብለዋል። ሩሲያ በዩክሬን ላይ እየተቀዳጀች ያለው ወታደራዊ ድል ያሰጋው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የጦሩን ቁጥር ለማሳደግ እየሰራ መሆኑን የድርጅቱ ዋና ጸሐፊ ጄነስ ስቶልተንበርግ መናገራቸው ይታወሳል። ዋና ጸሐፊው በቀጣይ ቀናት በማድሪድ በሚካሄደው ስብሰባ በፊት ለጋዜጠኞች እንደተናገሩት የኔቶን ኃይል እናጠናክረዋለን፣ እንዲሁም የከፍተኛ ዝግጁነት ኃይላችንን ቁጥር ከ300,000 በላይ እናሳድጋለን ብለዋል። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦር ወይንም ኔቶን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ጦርነት ከጀመረች 124ኛ ቀኑ ላይ የደረሰ ሲሆን በእነዚህ ቀናት ውስጥ አያሌ ጉዳቶች ተከስተዋል ነው የተባለው። እስካሁን ጦርነቱን ተከትሎ ከ15 ሚሊዮን በላይ ከመኖሪያ ቀያቸው የተፈናቀሉ ሲሆን የዓለም ምግብና ነዳጅ ዋጋ በከፍተኛ ጭማሪ ሲያሳይ፣ ምዕራባውያን ሀገራት ደግሞ የዋጋ ጭማሪውን ለመቆጣጠር የተለያዩ እርምጃዎችን በመውሰድ ላይ ይገኛሉ ተብሏል። ዘገባው የአልጀዚራ ነው። በመጨረሻም በአፍጋኒስታን በከባድ የመሬት መንቀጥቀጥ አደጋ በትንሹ 280 ሰዎች ሕይወታቸው ማለፉ ተገለጸ። በአፍጋኒስታን በሬክተር ስኬል መጠኑ 6.1 በሆነ የመሬት መንቀጥቀጥ አደጋ በትንሹ 280 ሰዎች መሞታቸውን የገለጹት ባለሥልጣናት በመቶዎች የሚቆጠሩ ሰዎች መቁሰላቸውን ተናግረዋል። የመሬት መንቀጥቀጡ በፓኪስታን ድንበር አቅራቢያ ከምትገኘው ከሆስት ከተማ 44 ኪሎ ሜትር ርቀት ላይ መሆኑን የዩኤስ ጂኦሎጂካል ሰርቬይ አስታውቋል። አብዛኛዎቹ የሞቱት ሰዎች በምስራቅ አፍጋኒስታን በምትገኝ ፓኪቲካ ግዛት ሲሆን 255 ሰዎች ሲገደሉ ከ200 በላይ ቆስለዋል ሲሉ የሀገር ውስጥ ጉዳይ ሚኒስትር ባለሥልጣን ተናግረዋል። በኪዮስት ግዛት 25 ሰዎች ሲገደሉ 90 ሰዎች ወደ ሆስፒታል መወሰዳቸውን ባለሥልጣናቱ ጨምረው ገልጸዋል። ባለሥልጣናቱ የነፍስ አድን ሥራ የጀመሩ ሲሆን ሄሊኮፕተሮችም ጉዳት የደረሰባቸውን ሰዎች ለማድረስና የሕክምና ቁሳቁሶችንና ምግብን ለመውሰድ እየተጠቀሙ መሆኑንም አክለዋል። በፓኪስታን፣ አፍጋኒስታንና ህንድ ውስጥ ወደ 119 ሚሊዮን የሚጠጉ ሰዎች መንቀጥቀጡ ተሰምቷቸዋል ሲሉ ኤምኤስሲ በትዊተር ላይ ተናግረዋል። በፓኪስታን ስለደረሰው ጉዳትም ምንም አይነት መረጃ የለንም ተብሏል። የአፍጋኒስታን የውጭ ጉዳይ ሚኒስትር ቃል አቀባይ ከየትኛውም ዓለም አቀፍ ድርጅት እርዳታ እንደሚቀበሉ ተናግረዋል። እንደ አውሮፓውያኖቹ የዘመን አቆጣጠር በ2015 በአፍጋኒስታን ሰሜናዊ ምስራቅ ርቆ በሚገኝ የመሬት መንቀጥቀጥ በአፍጋኒስታንና በሰሜን ፓኪስታን አቅራቢያ በመቶዎች የሚቆጠሩ ሰዎችን መግደሉ አይዘነጋም። ክቡራን ተመልካቾቻችን ከየኛ ቴሌቪዥን ለምሽቱ ያዝናቸው ዜናዎች ይህንን ይመስሉ ነበር። ከዜናዎቹ ጋር ማርቆስ ዶዴቡ ቆይታ አደረግኩ። ቀሪ የጣቢያችን ስርጭት የሚቀጥል ሲሆን ዜናዎቹ በዚሁ አበቁ። መልካም ምሽት።